ሰላም ቤተሰብ፣ እንደምን ከረማችሁ? እንዴት ናችሁ? ዛሬ ደግሞ ያው በጥያቄያችሁ መሰረት ቲቪቲ ሲኦሲ ሌብሏን ነው የምናቀርብላችሁ። እንደምታዩት አሁን እኔ ፒክቸር ላይ ነው የማሳያችሁ፣ ራሴ የሳልኩት ነው። ቀጥታ የሴት ሱሪ ነው እና ሴት ሱሪ ሆኖ ያው ምንድን ነው እንደዚህ ስለው ነው የሚሰጧችሁ። ለሃንዳውት ነው ግን ምን ማየት እንዳለባችሁ አሁን ነግራችኋለሁ። ለምሳሌ እዚች ጋ ፍሮንት ናት፣ ፊት ለፊት እኛዋ ባክ ናት። እና ይህ አሁን መስመር አለ ቀጥታ ወደዚህ የምትሄደው እዚህ ጋም አለች። ከዛ ዳርት እዚህ ጋ አለ፣ የዳርት ምልክት እዚህም ዳርት ምልክት አለ። ስለዚህ ፊት ለፊት ሱሪው ተሰንጥቆ ይሰፋል ማለት ይሄ ምልክቱ። ከዛ ጀርባ ላይ ምን አለ? ዳርት አለ፣ ሽንቅጣት አንድ ሁለት። ሌላ ምን አለ? የጎን ኪስ የለውም። እንደምታዩት ዚፕ ዚፕ ጎን ላይ እነዚህ ዚፕ ብለው አይነግሯችሁም፣ ግን ያው ዚፕ አለው። ወገብ ላይ አሁን ምንም እንትን የለውም፣ የቀበቶ ማስገቢያ የለ፣ ምን የለ፣ ኖርማል ወገብ ነው የምናስገባው። እና ይሄን ይመስላል። ሌላ ደግሞ ያው እኔ የተፈተንኩት ነው የምነግራችሁ። ይሄ ሌላ አይነት ሊመጣ ይችላል፣ ግን ኢንጀነራል ይሄ እንደዚህ ነው። አሁን እዚህ ጋር ቀበቶ ማስገቢያ ሉፕ አንድ ሁለት፣ እዚህም አንድ ሁለት ሶስት ሶስት ካለ ሶስት ቀበቶ ማስገቢያ ከጀርባ አለ፣ ፊት ለፊት ሶስት አለ፣ ስድስት አለው ማለት ነው። ሌላ ምልክት እዚህ ጋር ኪስ ሊኖረው ይችላል። ኪሷን ማስገባት አለባችሁ። መቼም ቲቪቲ ሌቭል ዋን ሲኦሲ ነው። እነዚህ በጣም ቀለል የሚሉ ናቸው እና እንዳትደናገጡ። አሁን ፓተርኑ ነው የማሳያችሁ። እንደምታዩት አሁን ምን ምን ያስፈልገናል? ያው ማስመራት ረጅም ያስፈልገናል፣ ይሄ ከርቭ ያስፈልገናል። ከዛ ልኬት ቀጥታ ምንድን ነው የሚሏችሁ እርስ በራሳችሁ ተለካኩ ነው የሚሉት። እና ያው እንደምታዩት ነው ልኬት ሂፕ ያሌ 80 ነው፣ ዌስት 60 ነው፣ ሌንግዙ 80 ነው። ከዛ ዌስት ቱ ሚ በግምት የዚህ ግማሽ ማለት ነው፣ የሌንግዙ ግማሽ 40 ነው። መቼም አብዛኛው ጊዜ እንደዛ ነው። ከዛ ኒ ሰርካምፈረንስ 26። ከዛ ቦተም ግርጌ ቁርጭምጭሚት 22። ምን መለካት አለባችሁ? እርስ በራሳችሁ ስትለካኩ ሲኦሲ የሚፈተኑ ልጆች ሂፕ መለካት አለባችሁ፣ ዌስት መለካት አለባችሁ፣ ሌንግዝ መለካት አለባችሁ። ከወገብ እስከ ጉልበት ያው ግማሽ የሌንግዝ ግማሽ ማድረግ። ከዛ ኒ ሰርካምፈረንስ የጉልበት ዙሪያ መለካት አለባችሁ፣ ቦተም 22። ያው የምሰሩት ሰው ነው የምትረኩት። እና እኔ ለምሳሌ ቀለል ያሉ ቁጥሮች ነው የተጠቀምኩት። ቀጥታ ፓተርኑ ነው የማሳያችሁ። ፓተርኑ ዋና ቅድም እንደነገርኳችሁ ማንበቡ ነው። እዛ ላይ ያለው ቀጥታ አሁን እዚህ ጋር እያንዳንዱ ሲኦሲ ፈታኛ ወይም ፈታኙ የሚጠይቋችሁ እያንዳንዱን ኢንተርፕሬት ማድረግ እንዴት እንዳመጣችሁ። አሁን ሁለት ወርጄ አሰምራለሁ ነው፣ ሁለት ወርጄ መስፋቱ መቼም ለሌብል በጣም ቀላል ነው። ፓተርኑ ነው ያው ሁለት ወርጄ ወረ ከዛ ሂፕ ኦቨር ፎር ሂፕ ኦቨር ፎር 80 ሲካፈል ለአራት እነዚህ አግድም መስመሮች እንደምታዩት ነው። ከዛ ከወገብ ጉልበት ስንት ነው ያልኳቸው? 40 ከዛ ቁመት 80 ነው። ኮንፊደንስ ነው። እዛ ያው አንዳውት ነው የሚሰጧችሁ፣ ብዙ ነው። እናንተ ቀጥታ ወደ ስዕሉ ነው ሄዳችሁ ማየት ያለባችሁ። ስዕሉ ምን ይላል፣ ምን ምልክት አለ፣ ያንን ምልክት መስራት ነው። ስለዚህ ፍሮንት ላይ ዚፕ የለውም፣ ግን
ده باتليت نقلنا معناته من لقى سنترو هيب اوفر 20 معناته 8 تكفل ل 20 3 ودا 4 تكفل 4 بوتا تلقالاتو معناته 4 زينو كده كتفتنوا سو 12 سو 1 سو 2 سو نمياكم مدام قلنا قلنا አለ ላርጎ ማለት ነው ከጀርባ ደግሞ ስንት ለቃለ ዲጀርባ 10 80 10 8 አለ 8 100 ከለካችሁ 100 ሲካፈል 10 10 መልቀቅ ነው 8 ቦታ ላይ ያለው ፍሮንት እና ባክ አንድ ላይ እየሰራላችሁ ነው ማለት ላይክ ሰብስክራይብ ሼር ማድረግ እንዳትረሱ ጓደኞቻችሁ ግሩፕ ካላችሁ በተለይ ቴክኒክ እና ሙያ የምትማሩ ቤተሰብን ዘመድ ያላችሁ ይሄንን ነገር ማነፍ ስላለባችሁ ሼር ብታረጋችሁ ከዛ ሂፕ ኦቨር 4 የመጣው ላይ ስትሄዳለው ሂፕ ኦቨር 16 5 ወደ ላይ ወጣለው ማለት ነው። ፓትሌት 5 ወደ ወጥቼ ተማርነው ማለት አሁን ፍሮንት እና ባክ አንድ ላይ እየሰራሁላችሁ ነው። ይሄ በርግጠኝነት ከ75% የሚመጣ ፈተና ነውና ሌላም ሊመጣ ይችላል። ይሄን ኤግዛምፕል አይታችሁ መስራት ነው። ከዛ ምን እናረጋለን ወገብ ሲካፈለ 8 ሴንተር ነው እናገኛለን። ወገብ ሴንተር ስለዚህ ካፈለ 6 ሰጣችሁ ነው በትንሽ ደቂቃ ነው የሚደርሰው ግን ዛ 8 ሰዓት ምናምን ነው አስቡ 8 ሰዓት 3 4 ፓተርን መስራት ይችላል እንኳን ሆነ አራ ላይ ለፍታ ከዛ ሁሉ በዙሪያ ስንት ነው 26 26 ከፈለ 4 26 ከፈለ 4 ነው 6.5 እዚህ ጋር ወደዚህ 6.5 አረፍ በኋላ እዚህ ጋር ማለት ነው ያው ኢንተርፕሪት የሚል ነገር አለው። ኢንተርፕሪት ማለት ይሄኛው ኒ ነው። ኒ ኦቨር 4 ኒ ኦቨር 4 ቢ ቢ ኦቨር 4 ቢ ኦቨር 4 ከዛ ያው ፈታኝ መጥቶ ስለሚጠይቃችሁ ነው። ይሄ ደግሞ ዳብሊው ኦቨር 8 ወደዚህ መጥቻለሁ ነው። ከዛ ይሄ ደግሞ ወደዚህ ስንት ወጣው ሂፕ ኦቨር 60 ወጥቻለሁ ነው። ከዛስ ይሄ ላይ እንዴት መጣ ወደዚህ ይላችኋል ኤች ኦቨር 4 ይሄ ላይ ኤች ኦቨር 4 እያንዳንዱ ላይ ትጠይቃላችሁ ማለት ነው። ይሄስ ዌስት ቱ ሚ ይሄ ደግሞ ሌንግዝ ነው ኤል አለቀ። አሁን የጀርባው ስንሰራ እዚህ ጋር ዳርት አላት ዳርት ከዛ ወገብ መስመር አለ እሱም ወገብ ሲካፈል ለአራት ሲደመር 3 ማለት 60 ሲካፈል 18 ወደዚህ ይመጣል ወገብ አልሰራ ነው 18 ከዛ እቺ ነው ወገብ አይና ከዛ ዳርት አለ ቅድም ያየ ነው ማለት ነው። ዳርቱ 18 ግማሽ 9 አካባቢ ነው 9 ከዛ 7 ወርድና 7 ወርድና 1.5 ወደዚህ 1.5 ወደዚህ እኛ እሺ ቅድም ነግሬያቸዋለሁ ሴንተሩ ላይ
ይቆረጣል የሚል መስመር አለ። ሽኛ ቆርጦ መቀጠል ነው። ይህ ማለት ቅድም ያሳየኋችሁ ተመልሳችሁ ማየት ትችላላችሁ። የሚሰነጠቅ ተሰንጥቆ የሚቀጠል ነው። ከዛ ሲለበስ ልክ እንደዛ ፎቶ ላይ እንዳሳየኋችሁ ስዬ እንዳቀመጡ የግድ ነው ማለት ነው። ከዛ ይሄ እንዴት አመጣችሁ ከተባላችሁ ወገብ ሲከፈል ለአራት ሲደመር ሶስት አንድ ቻሉ ነው። አለቀ። ኢንተርፕሬቴሽኑ ጨርሰናል። የሚጀርባ ደግሞ ጀርባ ማስመር አይና ዙሬ ወደዚህ ስንት እመጣለሁ? ሀያ እዚህ ጋ ከዚ ከለቀቁት ወደዚህ ማለት ነው። ሀያ ከዛ ይሄ ልክ ወገብ ስከፈለ ስምንት እንደመጣው ስድስት ነጥብ ስድስት ማስመሪያዬን አዙሬ ወደዚህ ስድስት ነጥብ ስድስት የተለያየ መንገድ አለ። ይሄ ለሲኦሲ ወሳኝ ይሄ ነው። ኖርማሊ ሰው ሱሪ ሲሰራ የፊት ለፊት ከሰራ በኋላ የሚያደርገውና ግን እናንተ እንደዛ። ከዛ የዚህ እዚህ ጋ የወገብ ሲከፈለ ስምንት ለሁለት ሁለት ቦታ ይከፈላል። ዋንቨርቱ ስሪ ፖይንት ምናምን ይመጣል። ከዛ እዚህ ጋ ነጥብ አምስት ይገባላችሁ። ከዛ እንደዚህ ኢንክላይንድ ላይን ይመጣል። ኢንክላይንድ ላይን ይመጣል። ከዛ ሁለት እዚህ ጋ ልክ እዛው ላይ ሁለት ይወጣል። እሺ ከዛ በዚህ ማስመሪያ ማገናኘት የጀርባ ማለት ነው። ባክ ኢንተርፕሬት እናድርገው። አንድ ነጥብ አምስት ይሄ ወደ ስንት ነው የመጣችሁት? ኤች ኦቨር አስር ነው ወደዚህ የገባ ነው። እዚህ ጋር ምረስኪ ነበር። ኤች ኦቨር ሀያ ጭበር ሀያ ነው የመጣችሁት ወደዛ ምን ነው። ከዛ ምን እናደርጋለን? የወገብ መስመር ወገብ ሲከፈል ለአራት ሲደመር ሶስት 18 አለ። 18 የወጣበት ቦታ ላይ ይኸው ምልክት ወጣ። ደረሱ። ከዛ ምን አደርጋለሁ? ወገብ ጉልበት ጋር ሂጄ ጉልበት እዚህ ጋር 6.5 ወደዚህ እመጣለሁ። ከዛ ይሄኛው የጀርባ ስለሆነ ሁለት መጨመር ግድ፣ ምክንያቱም የጀርባችን ከፊት ለፊታችን ምን ይለየዋል? ጡንቻ ነው ስላለ የግድ መብረት ስላለበት ሁለት ፕላስ ሁለት ሲሆን 8.5 አለበለዚያ ሱሪ ይዞራል ማለት ነው። 8.5 ወደዛ ሄደ። ከዛ ከታች አሁንም ፕላስ 5.5 ያደረኩት ሁለት ሲጨምር 7.5 ወደዚህም 7.5 ከዛ ቀጥታ ይሄ የታችኛው ስትሬት ላይ ነው የማገናኘው። ይኸው እዚህ ጋር ስትሬት ላይ ከዛ ችኛ ከርብ ከዛ ይሄ የሆነ ሼፕ ያስፈልገዋል። እዚህ አድርገን እያገናኘን እስከ ታች ድረስ የምናባው እስከ ኒ ነው የሚመጣ። ይሄ ላይ እንደምታዩ ከዛ ኢንተርፕሬት እናባ ይሄ ደብሊ ኦቨር ወዴት መጣን? ከዚህ ወዴት መጣን? ይሄ ዋን ኦቨር ቱ ደብሊ ኦቨር ኤትን ነው። ከዛ ሁለት ሴንቲሜትር ወደ ላይ ወጥተናል። ከዛ ይሄ ወገብ ሲከፈል ለአራት ሲደመር ሶስት ነው። ስለዚህ ስቀት መውጣት አለብን ማለት ነው። የአስራ ስምንት ዘጠኝ ሁለት ሰርት ይወጣል። የዛ ጋር ሰባት ከሆነ እዚህ ጋር ስምንት ነው። ቢያንስ አንድ መጨመር አለብን። እሱ ለምንድን ነው? ያው አቀመጫች ከፍ ስለሚያደርገው አንድ ነጥብ አምስት አንድ ነጥብ አምስት እናንተ ስለምታውቁ ብዬ ነው። ቀለል አድርጌ የሚመጣውን ለማሳየት ነው። እሺ ኤ ሴንቲሜትር ዳርቶ ወጥቻለሁ። እዚህ ጋር 7 ሴንቲሜትር ወጥቻለሁ። 1.5 1.5 ይቻለሁ። ኢንተርፕሬቴሽኑ ማለት ነው። ሌላው ይሄ ላይኖች ለሁለቱም ስለሚጠቁ ምንም አያደርግም። እዚህ ጋር ኒው ኦቨር 4 ፕላስ 2 ኒው ኦቨር 4 ፕላስ 2 ኒው ኦቨር 4 ፕላስ 2 ከፍሮንት የሚለኝ ኒው ኦቨር 4 ፕላስ 2 እንደምታዩት ነው። በጣም ቀላል ነው። አንዴ በደንብ ይዩት። ከዛ ቆርጬ ያሳያችኋል። አንደጋ ከዛ ሌላ ምንድን ነው? ቱ ታይምስ ይሄ ስንት ይቆረጣል? ቱ ታይምስ ባክ ዋን ታይምስ ቱ ታይምስ ፍሮንት ኤፍ ይሄ በጣም ይታያል እና ቢ ባክ እንደምታዩት በጣም ቀላል ነው። ኮንፊደንስ ነው የሚያስፈልገው። አሁን ስቆርጠው
ቁርጡ ለስፌት መልቀቅ ግድ ነው። አሁን እየቆረጥኩ ያለው ጀርባ ነው። በዚህ ምክንያት እናንተ አሁን 500 ብር አካባቢ ነው ክፍያው። ወሳራ ጊዜ መውደቅ የለባት ትንሽ ደቂቃ የሚሰራ እንደምታየት ነው። ፓቲው ከዛ ዚፕ እንዳ ዚፕ ማስገባት እንዳትረሱ። ጎን ላይ ዚፕ አለው እንደዚህ ወንድ ትል ጎን እዚህ ጋ ለቁሱ ምናምን ተዋለ ለዚፕ ሜን ፓንትስ ኦር ሜን ትራውዘር ላይክ ሰብስክራይብ ሼር አድርጉ ጓደኞቻችሁን። ይህን ካዩ ቢያንስ ኮንፊደንስ ይኖራቸዋል እንዴት መመለስ እንዳለባቸው። የምታዩት ነው። ሌላ ምን ይቀራል? እዚህ ጋር ዚፕ፣ ይሄ አንዱ የባክና አንዱ የፍሮንት አንድ ላይ ታገናኙና ቢያንስ ለዚፕ እዚህ ጋር ትተውና ከዛ መስፋት፣ ከዛ ዚፕ ማስገባት ነው። የጉርድ ዚፕ ዚፕ ማለት ነው። ወገብም እዚህ ጋር ነው የሚጀምሩት። ዌስት ባንድ ማውጣት አለባቸው ግድ ነው። ዌስት ባንድ ከፈለጋቸው አውጥቼ አሳያቸው። ከዛ ሌላ አሁን መርሳት የሌለባቸው ይሄ ሰንጥቃችን ነው የምትቀጥሉት። ተሰንጥቆ እንደገና ይሰፋል። ይሄ ሁለት ጊዜ አይደል? ሁለቱም እንደዚህ ቆረጣችሁ፣ ሁለት ይቆረጣል እንደዚህ ፍሮንት ሁለቱም። ከዛ ምን እናደርጋለን? እንሰፋዋለን ማለት ነው። ሌላ ምንም ታምሩ ሰፋ ነው ራሱ ይመለሳል ማለት ወደ ራሱ እንደምታዩት። ዌስት ባንድ ያሳያል። ዌስት ባንድ በጣም በፎልድ አድርገን ለምሳሌ 60 60 ሲደመር 5 ብናደርግ 65 ማለት ነው። ፕላስ 5 በእንትን ነው ለቁልፍ። ሶ እዚህ ጋር 32.5 ትመጣላችሁ። 32.5 ይሁን። ከዛ 10 ሴንቲሜትር ነው ወገብ 10 ወደ ላይ ዌስት ባንድ ነው። ከዛ እዚህ ጋር 10 እንመጣና እንዳትረሱ ጥብጣብ የቀበቶ ምናምን ቢኖረው የወንድ ከሆነ ይኖረው። ከዛ ፎልድ ነው ፎልድ ነው ዋን ታይምስ ነው የሚቆረጠው፣ ምክንያቱም 10 ሴንቲሜትር እስከሆነ ድረስ ማለት ነው። ከዛ ዌስት ባንድ ብላችሁ መጻፍ ነው። ዌስት እነዚህ ካዩ በኋላ ነው ቀጥታ ወደ ስፌት የሚልኳችሁ። እዚሁ ነው የሚጥሏችሁ መጀመሪያውኑ። እነዚህ ኢንተርፕሬት ካላደረጋችሁ አንድ ስህተት ካለ ቀጥታ ወደ ቤት ነው ሄደው እንጂ ማንም ወደ ስፌት የሚወስድ ሰው የለም ወይ የሚወስድ ሰው የለም። እና ጥንቃቄ ማድረግ በጣም ቀላል ነው። አንብቦ መጓዝ፣ ኮንፊደንስ ማዳበር። ጨርሰናል። እናመሰግናለን። ሼር ሰብስክራይብ እንዳትረሱ። ሌሎች ሼር አድርጉልን። ሰሩት አካባቢ የሆናችሁ ሰዎች እንታችሁ መማር ትችላላችሁ። በአካል በወንድ ጸጉር፣ በልብስ ስፌት፣ በማሽን ትልፋለን። በቅርቡ ደግሞ ወደ አዲስ አበባ ብቅ ማለታችን አይቀርም። ቴንኪው። ባይ ባይ። ቻው።